የህወሓት የአዲስ አበባ ቅርንጫፍ ኃላፊ አቶ ተወልደ ገብረ ጻድቃንና ሌሎች አራት ተጠርጣሪዎች በዛሬው ዕለት በዋስ መፈታታቸው ተገለጸ። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የተጠርጣሪዎቹ ጠበቃ የሆኑት አቶ ታደለ ገብረ መድህን በቀጥታ ስልክ መስመራችን ላይ ነው የሚገኙት። እንደምን አመሹ አቶ ታደለ? ሰላም፣ እንዴት አመሻችሁ? እስኪ የዛሬ የፍርድ ቤት ውሏችሁ ምን ይመስል ነበረ የሚለውን መረጃ ያጋሩን እስኪ። ያው እናንተም ባለፈው እንደዘገባችሁት ባለፈው በተስፋለም ደጎ በሚል መዝገብ ተጠርጥረው የነበሩትን አምስት ሰዎች ነበሩና በሽብር ነበር ተጠርጥረው የነበሩበት። ዛሬ እንግዲህ ፖሊስ 14 ቀን የጠየቀውን ተጨማሪ ምርመራ ጊዜ ፍርድ ቤቱ አልቀበልም በማለት አቶ ተወልደ ገብረጻዴ፣ አቶ ተስፋለም ደጎና አቶ ጥበብ አለማየሁ እያንዳንዳቸው በ20 ሺህ ብር እንዲሁም ሻለቃ በሪሁ ስዴና አቶ ስምኦን ዘገየ ደግሞ እያንዳንዳቸው በ10 ሺህ ብር ዋስ እንዲወጡ ፍርድ ቤቱ በሰጠው ትእዛዝ ቤተሰቦቻቸው ይህን ብር በማስያዝ አስፈላጊን ፎርማሊቲ ከሟሉ በኋላ መፍቻ ትእዛዝ ተሰጥቶ ነበር እና በመፍቻ ትእዛዝ መሰረትም ለፌዴራል ፖሊስ ቀርቦ ፌዴራል ፖሊስ ዛሬ 11 ሰዓት ተኩል አካባቢ ለቀዋቸዋል። ከቤተሰቦቻቸው ጋርም ለመገናኘት ችሏል። አዎ እንግዲህ ሁለት ጊዜ ፍርድ ቤት ዋስ ፈቅዶላቸው ነበረ እና ነገር ግን ፖሊስ ሁለት ጊዜ ይህንኑ የፍርድ ቤት ውሳኔ አሻፈረኝ ማለቱንም ሰምተናል። እና እንዲህ መሆኑ በፍትህ ስርዓቱ ላይ የሚኖረው አንደምታ ምንድን ነው? ያ አሁን ምንድን ነው፣ ማንም ሰው የህግ የበላይነት ማክበር ግዴታ አለበት። ማንም ይሁን ማንም የተያዘ ሰው ካለ ፍርድ ቤት የሚሰጠውን ትእዛዝ የማክበርና የማስከበር ግዴታ አለበት። የህጋችንም ህገ መንግስቱም ቢሆን አንቀጽ 17 እንዲሁም ዓለም አቀፍ ህጎችንም ስንመለከታቸው የአይሲፒአር አንቀጽ 9(1) የአፍሪካ ህብረትም የሰብአዊ መብት ቻርተር አንቀጽ 6 ላይ ስንመለከታቸው ማንም ሰው እንግዲህ መያዝ እንደሌለበት በዘፈቀደ እስር እንደማይፈቀድ ይገልጻል። ሀገራችንም ይህን ቃል ኪዳኖች ተቀብላቸዋለች፣ አጥድቃለች። ስለዚህ ሁሉንም ሰው ህጉን የማክበርና የማስከበር ግዴታ አለበት። የጣልበትም ኃላፊነት የመወጣት ግዴታ እንዳለበት ነው የሚያስገነዝበው እና ስለዚህ ይህን መሰረት ተደርጎ እንግዲህ ማንም ይሁን ማንም ማክበር አለበት የሚል እምነት ነው ያለኝ። እሺ፣ አቶ ታደለ ለሰጡን ማብራሪያ እጅግ በጣም አድርጌ ነው የማመሰግነው። ታንክ ዩ ኔ ማመሰግ